ተጠባቂው የአውሮፓ ሻምፒዮንስ ሊግ ዛሬ ምሽት ከትሎ ሲደረግ ምሽት ላይ ፓሪስ ሰን ጀርመን ከሪያል ማድሪድ የሚያደርጉ ጨዋታ ተጠባቂ ሆኗል። ማድሪድ 13 ጊዜ ዋንጫውን በማንሳት የዓለማችን ቁጥር 1 ክለብ ሲሆን ፓሪስ ሰን ጀርመን ደግሞ የአውሮፓ ሻምፒዮንስ ሊግ ባለፈበት አልፎ እንደማያውቅ ታሪኩ ያስረዳል። የአውሮፓ ሻምፒዮንስ ሊግ ጨዋታ በመጠኑ ወደናንተ እናደርሳለን። ከዝግጅቱ ጋር አንዱ ዓለም ስማቸው አብረን ቆይታ አደርጋለሁ። ለአውሮፓውያን አቆጣጠር በ1956 የተጀመረው የአውሮፓ ዋንጫ የመጀመሪያ ጨዋታውን ሪያል ማድሪድ አከታትሎ ለስድስት ጊዜ ማንሳቱን ይታወቃል። ከ1955 እስከ 1960 ሪያል ማድሪድ በተከታታይ የአውሮፓ ሻምፒዮንስ ሊግ ከፍ አድርጎ በማንሳት የዓለማችን ቀዳሚው ክለብ መሆኑን ይታወቃል። በአውሮፓ የክለቦች ታሪክ እንደ ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ ደጋግሞ ለፍጻሜ የደረሰ ደጋግሞም ተሳትፎ ያደረገ ክለብ ፈልጎ ማግኘት ዘበት ሆኗል። ዛሬ ምሽት በሚደረገው ጨዋታ ባለግዙፍ ታሪኩ ምንም ታሪክ ከሌለው ጋር የሚያደርገው ትንቅንቅም ይሆናል። በአውሮፓ ሻምፒዮንስ ሊግ ዋንጫ ለማንሳት እየተጣደፉ የሚገኙት ፓሪስ ሰን ጀርመን ከፊት ለፊታቸው ባለብዙ ታሪኩ ሪያል ማድሪድ ተደንቅሮባቸዋል። ይህንን አንስተው የአውሮፓ የመገናኛ ብዙሃን ሪያል ማድሪድ ዛሬ ላይ በፓርክ ደ ፕሪንስ የሚደረገውን ጨዋታ በአሸናፊነት እንደሚወጡም እየገለጹ ይገኛሉ። ሪያል ማድሪድ ታሪኩ ብዙ ዋንጫውም ብዙ መሆኑን ተከትሎ የፓሪስ ሰን ጀርመን ባለስልጣናት ይህንን ዋንጫ ለማንሳት ሊዮኔል ሜሲ፣ ሰርጆ ራሞስ፣ ኔማር ጁኒየርን ወደ ክለባቸው ቢያመጡም በአውሮፓ ሻምፒዮንስ ሊግን ሊሳካላቸው አልቻለም። ለፍጻሜ ደርሰው ሽንፈትን ካስተናገዱ በኋላ በርካቶቹ አሁንም እድል አለን ቢሉም እድላቸው ግን በሪያል ማድሪድ እጅ እንደሆነ እየተነገረም ይገኛል። የአውሮፓ ሻምፒዮንስ ሊግን በተከታታይ በማንሳት ታሪክ ሰርቶ የሚገኘው ሪያል ማድሪድ ከ1955 ጀምሮ እስከ 2018 በተከታታይ ጊዜ በተለያዩ ወቅቶችና ጊዜያት ዋንጫዎችን ያነሳባቸው ጊዜያትም እንደዚሁ ይነሳሉ። ካርሎ አንቸሎቲ፣ ዚነዲን ዚዳን 3 ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫ በማንሳት ቀዳሚ ስም አላቸው። ቦብ ባስሊ ቀድሞ ታሪክ የሰሩ የቀድሞ የሊቨርፑል አሰልጣኝ እንደሆኑም ይታወቃል። ብሪያን ክላፍ ከኖቲንግሃም ፎረስት፣ ሰር አሌክስ ፈርጉሰን፣ አሪጎ ሳኪ 2 ጊዜ የአውሮፓ ሻምፒዮንስ ሊግ የወሰዱ አሰልጣኞች ሆነው ሲቀመጡ ካርሎ አንቾሎቲ የ2021-22 የውድድር ዓመት ሻምፒዮን የሚሆኑ ከሆነ ታሪካቸውን ከፍ አድርገው የመጀመሪያው 4 ዋንጫ ያነሱ አሰልጣኝ ሆነው ሊመዘገቡ እንደሚችልም ይጠበቃል። ታላቁ ሪያል ማድሪድ ከታናሹ ፓሪስ ሰን ጀርመን የሚያደርጉት ጨዋታ እንደሆነ የስፔን የመገናኛ ብዙሃን እየዘገቡ ይገኛሉ። ከጨዋታው በፊት በርካታ ሀሳቦች ዛሬ ሙሉ ቀን ሲዘዋወሩ ውለዋል። ሰርጆ ራሞስ የመጀመሪያ ጨዋታውን ከሪያል ማድሪድ ጋር የሚያደርግበት ትንቅንቅም ይጠብቀዋል። 16 ዓመታትን አሳልፎ 3 ተከታታይ የአውሮፓ ሻምፒዮንስ ሊግ ያነሳውና በሪያል ማድሪድ ስማቸው ከፍ ብሎ ከሚጠሩ ስፔናውያን ተጫዋቾች መካከል አንደኛው የሆነው ሰርጆ ራሞስ ዛሬ ምሽት ሪያል ማድሪድን በተቃራኒነት ይገጥማል። ፍሎረንቲኖ ፔሬዝ አስቀይመው ያባረሩትና በመጨረሻም ሚሊዮን ዶላሮች ላይ የወደቀው ሰርጆ ራሞስ ፓሪስ ሰን ጀርመን ዋንጫ እንዲያነሳ የበኩሉን አስተዋጽኦ እንደሚያደርግ ቃል ገብቶ ወደ ፓርክ ደ ፕሪንስ መምጣቱም ይታወቃል። የፈረንሳይ የመገናኛ ብዙሃን በስተርጅና የመጣውና ጉዳት እያሰቃየው የሚገኘው ሰርጆ ራሞስ ለፓሪስ ሰን ጀርመን የሚጠቅም ተጫዋች አይደለም እያሉም ወቀሳ ይሰነዝራሉ። እዚህም እዛም የሚወድቀው ኔማር ጁኒየር ዘንድሮ በውድድር ዓመቱ የተሳካ ጊዜ የማያሳልፍ ከሆነ ማውሪሲዮ ፖቼቲኖን ተከትሎ ከፓሪሱ ክለብ የሚለያይ ሰው እንደሚሆንም ይጠበቃል። ኔማር የሚወራለት ብዙ የሚሰራው ትንሽ እያሉ የፈረንሳይ የመገናኛ ብዙሃን ከፍ ዝቅ የሚያደርጉት ማልቀስና መውደቅ የሚቀናው ደካማ ተጫዋች ነው ብለውታል። ብራዚላውያን የአኗኗር ዘይቤያቸው እግር ኳስን በአግባቡ እንዳይጫወቱ ካደረጋቸው ተጫዋቾች መካከል አንደኛው የብራዚሉ
ኔማር ጁኒየር መሆኑን ነው የፈረንሳዩ ተነባቢ ጋዜጣ ሌኪፕ ይዞት የወጣው መረጃ የሚጠቁመው። በአመት ውስጥ በርካታ ሳምንታትን በጉዳት ያሳልፋል። ጉዳት ላይ ሆኖ በየጭፈራ ቤቱ በማምሸት ሲደንስ እያመሻል ብለው እንደዚሁ ይዘግቡለታል። ኔማር ሜዳ ውስጥ ገብቶ የሚሰራው ጥቂት፣ የሚከፈለውና የሚወራለት ግን ብዙ እንደሆነ ነው የፈረንሳይ የመገናኛ ብዙሃን ሰርክ የሚዘግቡት። ሊዮኔል ሜሲም ቢሆን በባርሴሎና የነበረው ሜሲ አሁን በፓሪስ የለም እያሉት ይገኛሉ። ፓሪስ የፋሽን ከተማ፣ ለኑሮ የምትመች፣ ለተጫዋቾች በቅንጡ ሆቴሎች እንዲዝናኑ ፈቃድ የምትሰጥ ገንዘብም ቢሆን ፓሪስ ውስጥ አለ። ታዲያ እነዚህ ተጫዋቾች ለፓሪስ ሰን ጀርሜን ዋንጫ ማሳካት እንዳይችሉ ሊያደርጋቸው እንደሚችልም እየተገለጸ ይገኛል። ሊዮኔል ሜሲ እስካሁን በአውሮፓ ሻምፒዮንስ ሊግ ግብ ለማስቆጠር መቸገሩ ሪያል ማድሪድን በሚገጥምበት ጨዋታ ምን ሊሆን ይችላል የሚለው በጉጉት ተጠባቂም ሆኗል። ዛሬ ምሽት በሚደረገው ጨዋታ ከጨዋታው በፊት ማውሪሲዮ ፖቼቲኖ ስለ ጨዋታው ሀሳባቸውን ሰጥተዋል። ጨዋታው ከባድ ነው። ሪያል ማድሪድ በርካታ ታሪኮች አሉት። ነገር ግን ይህንን ጨዋታ ለማሸነፍ ወደ ሜዳ እንገባለን ሲሉ ሀሳባቸውን ሰጥተዋል። ማውሪሲዮ ፖቼቲኖ ይህን ይበሉ እንጂ የመውጫ በር ደብዳቤ ከተዘጋጀላቸው ሰዎች መካከል የሚጠቀሱ ሆነዋል። ዚነዲን ዚዳን በቀጣይ መቶ ፓሪሰን ጀርሜንን እንደሚያ ሰለጥን እየተጠበቀ ይገኛል። የአውሮፓ የመገናኛ ብዙሃን ማውሪሲዮ ፖቼቲኖና ፓሪሰን ጀርሜን ፍቻቸው ይቀርባል። ደግነቱ ዛሬ ምሽት በሜዳቸው የሚያደርጉትን ጨዋታ የሚሸነፉ ከሆነ ለመልሱ ጨዋታ ዝነዲን ዚዳንን ወደ ፓርክ ደ ፕሪንስ ለማምጣት ሀሳብ እንዳላቸው ሲጠቅሱ፣ እሳቸው ደግሞ ወደሚፈልጉትና ወደሚፈለጉት ሊግ ለማምራት እንቅስቃሴ እያደረጉ እንደሚገኙ ተሰምቷል። የእንግሊዙ ክለብ ማንቸስተር ዩናይትድ እኚህ አሰልጣኝ ለመውሰድ ፍላጎት ካሳየ ሰንበት በት ብሏል። ዛሬ ምሽት በሚደረገው ጨዋታ ምናልባትም ሰርጂዮ ራሞስ ላይገባ እንደሚችል ቢጠቀስም አሰልጣኝ ማውሪሲዮ ፖቼቲኖ እናያለን ማለታቸውም ተሰምቷል። ሁለቱ ክለቦች ባደረጓቸው ጨዋታዎች እስካሁን ሪያል ማድሪድ 6፣ 4 ጊዜ ደግሞ ፓሪሰን ጀርሜን አሸንፏል። 3 ጊዜ አቻ የወጡበት ጊዜም እንደሆነ ይነገራል። በ13 ግንኙነታቸው ሪያል ማድሪድ ሰፊውን የማሸነፍ ጊዜ ሲወስድ ፓሪሰን ጀርሜን የመሸነፍ ታሪኩ ብዙ ሆኗል። ሁለቱ ክለቦች እንደ አውሮፓውያን አቆጣጠር በ2019 ፓሪስ ላይ የመጀመሪያ ጨዋታቸውን ሲያደርጉ ፓሪሰን ጀርሜን 3-0 በሆነ ውጤት አሸነፈ። በዛ ጨዋታ ላይ የቀድሞው የሪያል ማድሪድ ተጫዋች አንጌል ዲማሪያ 2 ግቦችን በማስቆጠር ጥሩ እንቅስቃሴ ሲያሳይ፣ ቶማስ ሙኔር 3ኛዋን ግብ አስቆጥሯል። ወደ በርናባው አቅንተው ሁለተኛ ጨዋታቸውን ሲያደርጉ ደግሞ 2-2 በሆነ ውጤት ጨዋታቸውን ማጠናቀቃቸውም ይታወሳል። በዛ ጨዋታ ላይ ፈረንሳዩ ካሪም ቤንዜማ 2 ግቦችን ሲያስቆጥር ክሊያን መፓፔና ሳርቢያ ፓሪሰን ጀርመን የአቻነት ግብ ያስቆጠሩ ተጫዋቾችም ሆነዋል። ክሊያን መፓፔና ሪያል ማድሪድ ስማቸው ተያይዞ እየተነሳ ይገኛል። ልቀቁኝ፣ አለቅም፣ ሰጣ ገባ ውስጥ ገብተው የሚገኙት ሁለቱ አካላት ሪያል ማድሪድ ፈረንሳዊን ወጣት ተጫዋች በቅርብ የሚያገኝበት እድል ይሆናል ተብሎ ተጠብቋል። አንጋፋ አሰልጣኝ ካርሎ አንቸሎቲ ከወጣቱ አሰልጣኝ ማውሪሲዮ ፖቼቲኖ የሚያደርጉት ትንቅንቅም ይጠበቃል። ምሽት ላይ ማን ያሸንፋል? ፓሪሰን ጀርሜን አሸንፎ ሪያል ማድሪድ አዝኖ ይመለሳል ወይስ ሪያል ማድሪድ እንደተለመደው አሸንፎ ወደ ቀጣዩ ዙር የሚያልፍበትን እድል ያመቻቻል ወይ የሚለው በጉጉት የሚጠበቅም ሁነት ሆኗል። ምሽት 5 ሰዓት ጨዋታው ሲደረግ በፓርክ ደ ፕሪንስ በርካታ ትዕይንቶች ሊካሄዱ እንደሚችሉም ተዘግቧል። የአውሮፓ የመገናኛ ብዙሃን ሪያል ማድሪድ 65% የማሸነፍ እድል እንዳለውም እንደዚሁ ገልጸዋል። እነሱ አንጌል ዲማሪያ፣ ሊዮኔል ሜሲ፣ ሰርጂዮ ራሞስ፣ ክሊያን ምፓፔ፣ ኔማር ጁኒየርን የያዘው ፓሪሰን ጀርሜን የስብስቡ ጉዳይ ሳይሆን የማሸነፍ ሂደቱ ደካማ ነው በማለትና የውድድር አመቱ ዝቅታ ጉዞ እንዲሸነፉ ሊያደርጋቸው እንደሚችልም ተዘግቧል። በአውሮፓ ሻምፒዮንስ ሊግ ዛሬ ምሽትም ቀጥሎ ሲካሄድ ስፖርቲንግ ሊዝበን ከማንቸስተር ሲቲ በተመሳሳይ 5 ሰዓት የሚያደርጉት ትንቅንቅም ተጠባቂ ሆኗል።